ውስጥ ነው ያለው። ጥፋት ግን ከባቢ ጨለማ ነው። መንገዱ ወታደር ተከፍቶ ከበባው ወረደ። ወንድሞቻችን ደስታችንን እንዲካፈሉ ወታደር እኛም ከበባው በተሰኝ ሐዘናቸውንም ጭምር ይህንን መሳሪያ እንድንጋራ አገልጋለሁ። እመኛለሁ። ስራን ገለን ዓመት ኮይና ኮይኑ ለይትን ቀትርን ክልተ ዓመትን ገለን ኮይኑ 20 ዓመት ሆነን እኮ በጋራን በላ በጋራን ጠጣ የነበረን ህዝቦች ከወንድሞቻችንና ከልጆቻችን ጋር ተለያይተን ቆየን። ደስታም ሐዘንም ሲኖር በቀላሉ እንጠራራ የነበረን ህዝቦች አሁን ሁሉም ነገር ቀርቷል። ጦርነቱ ሁላችንንም አክስሮን ስንት መስራት የሚችሉ ልጆቻችንንም ህይወት ወስዷል። አሁን የሰማነው ነገር ደስ ብሎናል። ለሰላም ለአንድነትና ለፍቅር ስለሆነ ደስ ይለናል። ከአስመራ ዛላምበሳ፣ ከዛም አዲስ አበባ እንደ ልባችን መሄድና ከወንድሞቻችን ጋር መጠያየቅ እንፈልጋለን። ሰላማችንና ፍቅራችን በዚሁ ዓመት ከፍ ብሎ ይምጣልን ብዬ እመኛለሁ። እህቶሞች አሉ፣ ወንድማሞችም አሉ። እዛ ለ17 ዓመት ነው የተለያየን ከነሱ ጋር። ያው ተገናኝተን አናውቅም፣ ረጅም እድሜ ሆነን አሁን በቅርብ ቀን ለሐሙስ እለታ ተደዋውለን ነበር። ኢትዮ ቴሌኮም እንደተከፈተ ተደዋውለን በጣም ደስ ብሎኛል። ሰውም ደስ ብሏት ከልጆቿም እንዲያም ህፃን ልጅ ገና የ4 ወር ልጅ ያለ ትቸው የመጣው ልጅ ተድሮ ምናምን አግብተዋል። ጠቅላይ ሚኒስትራችን አብይ አህመድ ዶክተር አብይ አህመድ አስመራ መሄዱም ደስ ብሎናል። ኢሳያስ አፈወርቅ እዚህ መምጣት ለራሱ በጣም ደስ ብሎናል። አሁን የሚቀረን እኛ በቃ ህዝብ ለህዝብ መገናኘት ብቻ ነው። እሱ እየጠበቅን ነው። እንግዲህ የተለያየ ሰው እንትን ተራርቆ ነው የሚኖር ያለ ደግሞ ቅርብ ናት። የ1 ኪሎ ሜትር የሚያህል በዚህ ቅርብ መንገድ እያለ አሁን አብነት እዚህ ተስካር ሰርግ ምናምን ካለ ዙሮ ፓስፖርት አውጥቶ በሱዳን በአዲስ አበባ አርግ ነው ወደዛ ሀገር የሚመጣ በዚች መሻገር ይቻለ ያለ ማለት ነው። ስለዚህ ያ በጣም ይከብድ ነበር። አሁን ግን እግዚአብሔር እንትን ካለን በቃ እንገናኛለን የሚል ተስፋ አለኝ። እዚህ ያለ ተወላጅ ሁሉም ሰው እዚህ ያለ ሰላም ናፍቆታል። አሁን ግን ትንሽ ኢንፎርሜሽን ሲሰማ በጣም ደስ ብሎታል። በቃ አሁን ድንጋይ ለማንሳት ብቻ ነው ዝግጅነት። በሀገሪቱ በአምራች ኢንዱስትሪው ዘርፍ ለማምጣት የታሰበው እቅድ አለመሳካቱ ተገለጸ። ዘርፉ የሀገሪቱን ምጣኔ ሀብት እንዲመራ ቢታሰብም የውጭ ንግዱ በዋነኝነት በግብርና ምርቶች ላይ የተመሰረተ በመሆኑ ሳይሳካ ቀርቷል ተብለዋል። እድገቱ በ11 በመቶ እንዲቀጥል ቢታቀድም 1.5 በመቶ ቅናሽ በማሳየት 9.5 ሆኖ መመዝገቡን የሁለተኛው እድገትና ትራንስፎርሜሽን እቅድ አጋማሽ ዘመንን እየገመገመ ያለው የብሔራዊ ፕላን ኮሚሽን አስታውቋል። የሀገሪቱ የውጭ ንግድ በዋናነት በግብርና ምርቶች ላይ የተመሰረተ መሆኑ የታሰበውን መዋቅራዊ ለውጥ ለማምጣት እንዳላስቻለም ተገልጿል። በኢኮኖሚው የኢንዱስትሪው ዘርፍ ድርሻ 25.3 በመቶ ቢሆንም 16 በመቶ ያህሉ በግንባታ ኢንዱስትሪ ዘርፍ የተያዘ መሆኑ የአምራች ዘርፍ መዳከሙን እንደሚያሳይም ነው የተጠቆመው። ዘገባው የሪፖርተራችን አልአዛር ተረፈ ነው። የትግራይ ክልልን እድገት በጥናትና በምርምር ለመደገፍ የክልሉ ተወላጅ ምሁራን ሙያዊ አስተዋጽኦ ሊያደርጉ እንደሚገባ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጥሪ አቀረቡ። ዓለም አቀፍ የትግራይ ምሁራን ኮንፈረንስ በመቀለ እየተካሄደ ይገኛል። ሙሉጌታ ተስፋዬ። ክልል በእውቀት የተገነባ ኢኮኖሚና ማህበረሰብ ለመገንባት የሚያስችል ኮንፈረንስ በመቀለ ከተማ መካሄድ ጀምሯል። ኮንፈረንሱ ከተለያዩ የዓለም ሀገራት የተውጣጡና የሀገር ውስጥ ምሁራን እየተሳተፉበት ይገኛሉ። በዚህ ኮንፈረንስ በትምህርት፣ ጤና፣ ወጣቶችና ሴቶች እንዲሁም ግብርና ላይ ያተኮሩ በርካታ ጥናቶች ለውይይት ይቀርባሉ። በኮንፈረንሱ አዳዲስ የፖሊሲና ስትራቴጂ አቅጣጫዎች ይመላከታሉ ተብሎም ይጠበቃል። መድረኩን የከፈቱት የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል መንግስት ለወጣት ምሁራን የተመቻቸ ሁኔታ ለመፍጠር ጥረት እያደረገ መሆኑን ጠቁሟል። እቲ ተጀሚሩ ዘሎ ጽንዓታትን መሰረት ጌርካ የተጀመረውን ጥናትና ምርምር መሰረት አድርጎ ለውጥ ለማምጣትና ቀጣይነት እንዲኖረው ለማስቻል በጊዜያዊ አደረጃጀት ሳይሆን ተቋማዊ ይዘት ባለው መልኩ እንዲመራ የትግራይ ክልል የጥናትና ፖሊሲ ምርምር ኢንስቲትዩት ተቋቁሟል። በመሆኑም ሁሉም የክልሉ ምሁራን ከኢንስቲትዩቱ ጋር በመተባበር ችግር ሊፈቱ የሚገባቸውና ወደፊት ሊያራምዱት የሚያስችሉ ጥናትና ምርምር በማካሄድ ክልሉንም ሆነ ሀገሪቱን ከኋላ ቀርነትና ድህነት በማስወጣት የህዝቡን የኑሮ ሁኔታ በዘላቂነት እየተለወጠ እንዲሄድ ከፍተኛ አስተዋጽኦ እንዳላችሁ በመግለጽ ባላችሁ አቅም፣ ፍላጎትና ጊዜ ታሪክ እንድትሰሩ ጥሪያችንን እናቀርባለን። የኮንፈረንሱ ተሳታፊዎች በበኩላቸው ያላቸውን አቅምና ተሞክሮ በመጠቀም ክልሉን ብሎም ሀገሪቱን ለመደገፍ ቁርጠኛ መሆናቸው ተናግረዋል። እንዴት አድርገን ነው አዲስ ቴክኖሎጂ ለእኛ አገር በሚጠቅም ከሌላም እያመጣን ለእኛ በሚጠቅም መንገድ ለዚህ ህብረተሰብ በሚጠቅም ነገር ምናደርገው ነው። ሌላው ደግሞ ሪሰርች ተደርጎ እንዴት አድርገን ነው ለገበሬ ለፕራይቬት ሴክተርስ የምናስተላልፈው የሚለውን ነገር በተለያየ ዳይሬክሽን ነው የምናየው።
በያሉበትና በሚያውቁት በእነሱ ኤክስፐርቲዝ በሆኑበት ኤሪያ ለክልሉ አዲስ ለሚያወጣው ፖሊሲ በጤናም ይሆን በትምህርት፣ በንግድ፣ በእርሻ፣ በማኒፋክቸሪንግ፣ በተለያዩ በሳይንስም በኖሌጅ ትራንስፈር በሚባለውም የሚያውቁትና የሚችሉትን ያህል መዋጮ ለማድረግ መንግስት ለመሰሉ ውይይቶች በሩን ክፍት ማድረጉ ጥሩ ጅምር ነው ያሉ ሲሆን ተመሳሳይ መድረኮችን መቀጠል እንዳለባቸው ገልጸዋል። ጋፑ ምንድን ነው? በምን አይነት ነገር እንስራ? አብሮ ዲዛይን ከተደረገ አብሮ ከተሰራ አይ ቲንክ ሶሉሽን ይመጣል ማለት ነው። ፖለቲካል ሶሉሽን ብቻ አይመጣም፣ ኢኮኖሚ፣ ሶሻል፣ ኢንቫይሮንመንት የተያዘ ነገር ነው እና ድህነትን ደግሞ በፖለቲካ ብቻ አትፈታውም አይደለ እንዴ? ስለዚህ ድህነትን ለማሸነፍ የምሁሩ፣ የነጋዴው የሁሉም ሴክተር አስፈላጊ ነው፣ የገበሬውም አስፈላጊ ነው እና ሁሉም ተቃርቦ መስራት አለበት። የገበሬው የምሁር ብቻ አይደለም። እንትን የክልሉ መንግስት የበለጠ የተሻለ ፖሊሲ አውጥቶ ባለው በኢትዮጵያ ማለት ነው በናሽናል የንግድና የትራንስፎርሜሽን የእድገትና ትራንስፎርሜሽን ጂቲፒ 2 በሚባለው በሱ ተመስርቶ በዛ የሚወጣውን ፖሊሲ የበለጠ እንዲሆን ለማሻሻል ለመርዳት ይመስለኛል። እዚያ ለኢቲቪ ዜና ሙልጌታ ተስፋይ መቀለም። በሸዋሮቢት ተሃድሶ ልማት ማዕከል ማረሚያ ቤት የሚገኙ የህግ ታራሚዎች በምርመራና በማረሚያ ቤት ቆይታቸው ጭካኔ የተሞላበትና ኢሰብአዊ ድርጊት እንደተፈጸመባቸው ተናገሩ። የህግ ታራሚዎች የተሟላ ሕክምና እንዳናገኝ ተከልክለናል፣ ያለበቂ ምክንያት ህግ ከመያዘው ውጭ የመጎብኘት መብታችን ተገድበዋል ሲሉ ቅሬታቸውን አቀርበዋል። የሸዋሮቢት ተሃድሶ ልማት ማዕከል ማረሚያ ቤት በበኩሉ የህግ ታራሚዎች ከጥፋታቸው እንዲታረሙና የተሻለ የህብረተሰብ ክፍል እንዲሆኑ እየሰራሁ ነው፣ ኢሰብአዊ ጥቃት አልፈጸምኩም ብለዋል። ሪፖርተራችን ሀብታሙ ደባሱ ተከታዩን ዘገባ አዘጋጅቷል። ዘወትር ሞቃታማ የአየር ሁኔታ በሚስተናገድበት በሸዋሮቢት የሚገኘው የሸዋሮቢት ማረሚያ ቤት በፍርድ ቤት ውሳኔ መሰረት የሚላኩ ታራሚዎች የተወሰነባቸውን የእስራት ቅጣት የሚፈጽሙበት የሚታረሙበት፣ እንዲሁም በፍርድ ቤት ትዕዛዝ የሚላኩ ውሳኔ እስከሚያገኙ እንዲቆዩ የሚደረግበት ማረሚያ ቤት ነው። ታዲያ በዚህ ማረሚያ ቤት የሚገኙ የህግ ታራሚዎች በደል ተፈጽሞብናል ይላሉ። አሁን ልውለድ አልውለድ የማውቀው ነገር የለም ብልቴ ላይ ይኸው እዚህ ጋር ማለት ነው ይህ ሁላ ጠባሳ እንዳለ እዚህ ጋር ተገርፌ ነው። ጠፍቶ ነው እንጂ እዚህ ጋር አይላንድ አንጠልጥለው ተጎድተናል። ጉዳታችን አይታችሁ ነው እዚህ የመጣችሁ። እኛን እንዳናገራችሁ ግን እዚህ ፊት ለፊት ላይ በጣም በጣም ጨለማ ቤቱ አለ። እዛ ጨለማ ቤት ላይ እናንተ እንደምትመጡ ስላየሁ አዲስ ማብራት ገባ። እዛ ፍራሽ ላይ ደግሞ አሮጌ ፍራሽ እንዳለ አውጥቶ ደርድሮ ነው ያስቀመጡ። ከዛ ውጪ ደግሞ ያንን ጨለማ ቤቱ እንዳይታወቅ ብለው እዚህ ጀርባ ላይ ጭለማ ቤት ሰርቷል። በዚህ ዱላ ተመቶ የተፈነከተው ወንድሜ ይሄ ነው። አየው አየው እንደዚህ ተሰንጥቋል። ይሄ ዱላ እስከዚህ ድረስ ነው። እንግዲህ ይህንን ነገር ነው መናገር የምፈልገው። ይሄ ለኢትዮጵያ ይዘው ይድረስ። ከአዲስ አበባ ወንጀል ምርመራ መጥተው ነው ይህንን ምርመራ የሚያደርጉት እዚህ ግቢ ማለት ነው። የማረሚያ ቤቱ አስተዳደር፣ የማረሚያ ቤቱ ወንጀል ምርመራ ወንጀል መከላከል ቀበላ ድልደላ በራቸውን ከፍተው ሰው የሚያስደበድቡበት የሚያስመረምሩበት ነው። ለምን? ገለልተኛ ተቋም ስላልሆነ ነው። ይሄ ተቋም ማለት ነው። እንደ ሰው አይደለም የምታየው። እድሜ 16 ዓመት ነው። እንደ 16 ዓመት ልጅ ግን አይደለም እዚህ ግቢ ውስጥ ራሱ የምታሰሩ። አንገቴ ላይ እንደ በግ ረግጦኝ ሲደበድቡኝ የነበሩ ራቁቴን ማለት ነው። ራቁቴን ውሃ ላይ እያንከባለሉ ሲገርፉኝ የነበሩት። ሁለተኛ ነገር ደግሞ ጨለማ ቤት ስትገባ ሰንሰለት እጅን ታስረ ምግብ እንዴት ትበላል? ሽንት ቤት ስትጠቀም ራሱ ሰንሰለት እንደዚህ ታስረ ሰንሰለት እንዴት ታስረ ሽንት ቤት እንዲህ ትቀመጣል? እኔ የግለሰብ እስረኛ ነኝ። አሁን በዚህ ሰዓት የግለሰብ እስረኛ ነኝ። ስለዚህ እኔ የታሰርኩት በአስቸኳይ የከማል ገልቹልኝ ነ ብርጋዴር ጄኔራል ግን እኔ አባት ስራ ከማል ነኝ የከማል ገልቹልኝ ነ ተብዬ ይኸው እዚህ ጋር አለ። ይሄ የመጀመሪያ ክስ ነው። ቀጥሎ ደግሞ ሁለተኛ ክስ አለ። የከማል ገልቹልኝ ነ የኦነግ ባንዲራ ይዛል ሞባይል ውስጥ የከማል ገልቹ ፎቶ ይዛል ተብዬ ነው የታሰርኩት። ትክክለኛ ታደርስልናላችሁ ብዬ አላምንም፣ እጠራጠራችኋለሁ። እዚህ ማረሚያ ቤት እኔ አንድ አመት ከስድስት ወር ቆይቻለሁ። ይሄ ማረሚያ ቤት አይደለም፣ እውነትም የግል ቤት ነው። ይሄ
ዲክታተሮች የተሰፈኑበት ማረሚያ ቤት ነው እንጂ የመንግስት ማረሚያ ቤት አይደለም። አንድ ታራሚ እንደፈለገ ይረጋጣል። እኔ ጥገኝ ይታሰራለሁ። እዚህ መቶሚው ያሰቃዩናል። ትላንትናው ራሱ ከትላንት ወደ ህክምና ወጥተን ህክምናችን አዲስ አበባ ነው የላቸው መድኃኒት። መድኃኒት ያለበት ያለንበት ቦታ ወሰዱንና አሳክሙን በምንለው ሰዓት አትሩም። መጀመሪያ ስምህ ነው ተጠራ። የማረሚያ ቤቱ አስተዳደር ደግሞ ከዚህ በፊት የህዝብ ተወካዮች ምክር ቤትና ሌሎች ጉብኝት አድርገው የተሰጠን ግምገማ ውጤት በጎ ነው፣ የህግ ታራሚዎች ላይ ምንም አይነት ክብረ ነክ የሆኑ ድርጊቶች አንፈጽምም ብሏል። እንኳን ይህን ያህል ታራሚ ያለበትና ይህን ያህል ሰራተኛ ያለበት ይቅር፣ በአንድ ቤት እንኳን ራሱ ቤተሰብ ስታስተዳድር የሚያጋጥም ነገር ይታወቃል። አልፎ አልፎ የእጅ እልፈት ነገር ሊኖር እንደሚችል እንገምታለን። እንደ መገለጫ ግን የሸዋሮቢት ማረሚያ ቤት መጀመሪያም እንዳስቀመጥኩልና እንደገለጽኩልህ እስካሁን በነበረው እንቅስቃሴያችን በዚህ ደረጃ ነው የምንገልጸው። አሁን ግን በተለይ አሁን ካለው ሁኔታ መንግስት ሊልቀቀን የሚል አስተሳሰብና መለቀቅ አለብን የሚል ፍላጎት ስላላቸው በተለይ ደግሞ በወንጀለኛ መቅጫ ህግ 202 ንዑስ አንቀጽ 2 ደጋጋሚ ወይ ልማደኛ ጥፋተኛ በሚል አመክሮ እንደማይሰጥ ነው የሚያስቀምጠው። እነዚህ ደጋጋሚ የሆኑ ተራሚዎች አመክሮ ስለማያገኙ እዛ አካባቢ የሚነሳ ነገር ይኖራል ብዬ ገምታለሁ። ከዛ በተረፈ ግን ሰላማዊ የሆነ ተራሚ ሰላማዊ የሆነ ስራ እንቅስቃሴ ነው እንትንም እናድርገው። እንደ ሸዋሮቢት ማረሚያ ቤት ግን የኢሰብአዊ አያያዝ መገለጫችን ሊሆን አይችልም። ምክንያቱም ተደጋጋሚ የዛሬ አመትም የህዝብ ተወካዮች ምክር ቤት መጥተው ቤትም ሳይቀር ገብተው ጎብኝተዋል። ታራሚዎችም ሰብስበው አነጋግረዋል። የአዲስ አበባ ህዝብ ክንፍ መጥተው አነጋግረዋል። ቤትም ሳይቀር ገብተው ጎብኝተዋል። አብዛኞቹ የአካላዊ ጉዳት እንደዚህ ተደረግን፣ ተደበደብን፣ የተለያዩ የአካል ክፍላቸውንም እያሳዩ እንደዚህ ተፈጽሞብናል የሚሉ ሰዎች አሉ። አሁን እውነቱ የትኛው ላይ ነው? ማን ነው ይሄን ያደረገው? የአካል ጉዳት የደረሰው አንድ ታራሚን በሸዋሮቢት ማረሚያ ቤት ታሪክ የለም አንድም። ነገር ግን ራሳቸው ታራሚዎች በተለይ በሳይኮ አስተሳሰብ መድኃኒት ተጠቃሚዎች አሉ። በራሳቸው ምላጭ የሚቆርጥበት ሁኔታ አለ። ከዛ በተረፈ ግን አንድ የሸዋሮቢት ማረሚያ ቤት ታራሚ አካል ለማጉደል የተሰራ ስራ ወይ የተመጣመት የለም። የህክምና አገልግሎቱን በተመለከተ ታራሚዎች ያቀረቡት ቅሬታ በማዕከሉ በቂ ህክምና በመኖሩ ትክክል አይደለም ብሏል። የተሟላ ባለሙያዎች አሉት። ወደ 20 የሚሆኑ ላብራቶሪ አለን። 24 ሰዓት አገልግሎት እንሰጣለን። 12 ሰዓት ብቻ ሳይሆን 24 ሰዓት በታራ ታመመ የተባለ ታራሚ አገልግሎት እንሰጣለን። በተጨማሪ አምቡላንስም አለን። አጋጣሚ ከዚህ ህክምና ከዚህ ክሊኒክ አቅም በላይ የሆነ ታራሚ ካለም ቀንም ሌሊትም በተባለው ሰዓት ሪፈር ብለን እንልካለን። መድኃኒት ችግር የለንም። ከመጠን በላይ የሚደረግ ነገር ነው። ግን በዛ አካባቢ እንደዚህ አይነት አስተሳሰብና ሁኔታ እንዳለ ግን መገንዘብ ያለባችሁ ጉዳይ ይመስለኛል። ይሁንና ኢቲቪ ባደረገው ምልከታ የህግ ታራሚዎች የተለያዩ በደሎች እንደሚፈጸምባቸው ነው የገለጹት። የዜና በቀጥታ